በሬቪት አርኪቴክቸር ውስጥ በጣም ቤዚክ የሚባለው ይሄኛው ፕሮጀክት ብራውዘር ነው ፕሮጀክት ብራውዘር ውስጥ የተለያዩ አይነት ነገሮች አሉ ለምሳሌ ፍሎር ፕላኖች አሉ ፍሎር ፕላን ውስጥ ለምሳሌ ሁለት ፎቅ ካለኝ ሌቨል 1 ግራውንድ እንደገና ደግሞ ፈርስት ፍሎር ማለት ነው ፈርስት ማኑ ግራውንድ እና ፈርስት ፍሎር በለየ ልክ ፈርስት ፍሎር ላይ መስራት ፈልግ እዚህ ላይ ገባሉ ሰከንድ ፍሎር ላይ መስራት ፈልግ ደግሞ እዚህ ላይ የገባው እንዲየቀያየርኩኝ መስራት ይችላል ስለዚህ ይሄ ፍሎር ፕላን ጠቀሜታው ነው ማለት ነው ሁለተኛው ሲሊንግ ፕላንስ ነው ሲሊንግ ፕላንስ ምን ነው አለ እሱንም እናያለን እንደገና ደግሞ ኤሊቬሽን አለ ኤሊቬሽንስ ላይ ኢስት አለ ኖርዝ ሳውዝ ዌስት ይሄ አሁን ኢስት ላይ እና ኖርዝ ላይ ሳውዝ ላይ ዌስት ላይ በሙሉ በአውቶካድ ቢሆን ኖሮ በአራቱም ሳይድ ምን እንሰራ ነበር ኤሊቬሽናል ቪውስ እንሰራለን ግን አሁን ኢስት ላይ መተን የሰራነው ቢልዲንግ ማየት እንችላለን ራሱ ሰርቶ ያሳየናል ኖርዝ ላይ መተን ራሱ የሰራነው ማየት እንችላለን በኋላ ላይ እናያለን ማለት ነው ስለዚህ እዚህ ውስጥ ይሄ ፕሮጀክት ብራውዘር በጣም ጠቃሚና ሜን ከሚባሉት ብራውዘሮች አንዱ ነው ማለት ነው ስለዚህ ለምሳሌ ድንገት እንኳን ቢጠፋብን ይሄ ብራውዘር ቀጥታ ገብተን ማውጣት እንችላለን ከዚህ ከቪው ውስጥ እንገባለን ዘን ዩዘር ኢንተርፌረንስ ዘን ፕሮጀክት ብራውዘር እንደዚህ አድርገን ማምጣት እንችላለን ማለት ነው ፕሮጀክት ብራውዘራችንን እንደዚህ አድርገን እዚህኛው ጋር መክተት እንችላለን አራተኛውና የመጨረሻው ፕሮፐርቲ ብራውዘር ነው ፕሮፐርቲ ብራውዘር ይሄኛው ነው ያው እዚህኛው ጋር ለምሳሌ የተለያዩ ማቴሪያል ታይፖችን ሰሌክት በመናደርግበት ጊዜ ስለ ማቴሪያሎቹ ፕሮፐርቲ ዲፋይን የምናደርገው እዚህኛው ላይ ኤዲት ታይፕ በማለት የተለያዩ አይነት አሁን እዚህ ጋር ፍሎር ፕላን ስለሆነ ነው ለምሳሌ ኮለን በመርጥ ምን አይነት ኮለመን እንደሆነ እና ደግሞ ዳይሜንሽኖቹን ሌየሮቹን በሙሉ የምመርጥበት እዚህኛው ኤዲት ታይፕ ላይ ነው ማለት ነው ስለዚህ ዲፋይን የምናደርገው እዚህ ኤዲት ታይፕ ውስጥ ገብተን ነው ማለት ነው ስለዚህ በዚህ መሰረት ፕሮፐርቲ ብራውዘርን እንደ አንድ የሚቆጠር ነው ከዚህ ውጪ እንግዲህ በሌሎች ቪዲዮዎች አብረን የምናያቸው ይሆናል ለነበረን ቆይታ አመሰግናለሁ በቀጣይ ቪዲዮ እንገናኝ